ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምናሉ መምህር። እንደምናላችሁ ተማሪዎች። ተማሪዎች ባለፈው ሳምንት በዝግጅት 18 የሬዲዮ ትምህርት የንግግር ክፍሎች በሚል ርዕስ ተምራችሁ ነበር። እስኪ በዚህ ርዕስ ከተማራችሁት የምታስታውሱትን እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች በማበረታታት ይቀበሏቸው። ተማሪዎች የምታስተውሉትን ዋና ዋና ሐሳቦች ተናገራችሁ? መልካም። የንግግር ክፍሎች በሚል ርዕስ ከተማራችኋቸው ዋና ዋና ሐሳቦች መካከል የንግግር ክፍሎች በአምስት እንደሚከፈሉ እነሱም ስም፣ የስም ገላጭ፣ ግስ፣ ተውሳከ ግስና መስተዋድድ እንደሚባሉ፣ የስም ገላጭ ስምን እንደሚገልጽም ጭምር በዝርዝር ተምራችሁ ነበር። ተማሪዎች በዛሬው በዝግጅት ቁጥር 19 ዋና ቃልና ቅጥያዎች ዋና ቃልና ቅጥያዎች በሚል ርዕስ የቀረበ ትምህርት ትማራላችሁ። ይህንን ርዕስ በአንደኛው መንፈቅ ዓመት ተምራችሁ ነበር። እስኪ የምታስተውሉትን እጃችሁን እያወጣችሁ ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። መልሳችሁን ተናገራችሁ? መልካም። ዋና ቃልና ቅጥያዎችን አስመልክቶ በዛሬው ዝግጅታችን ዘርዘር አድርገን እንማራለን። በጥሞና መከታተል አለባችሁ። ዋና ቃል ራሱን ችሎ የሚቆምና ትርጉም የሚሰጥ ነው። ዋና ቃል ሌሎች ቅጥያዎችን ማስከተል የሚችል ነው። በሌላ በኩል ቅጥያዎች ራሳቸውን ችለው የማይቆሙ ሙሉ ትርጉም የሚያገኙት ዋና ቃል ላይ ሲቀጠሉ ነው። ቅጥያዎች ከዋናው ቃል ቀድመው በመካከልና በመጨረሻ ሊቀጠሉ ይችላሉ። መልካም። ተማሪዎች ቀደም ሲል እንደገለጽኩላችሁ ቅጥያዎች በዋናው ቃል ላይ በተለያዩ ቦታዎች ሊቀጠሉ ይችላሉ። ቅጥያዎች በዋና ቃል መጀመሪያ ሲመጡ እየሄደ ስለሆነ የሚሉትን ቃላት እንመልከት። በእነዚህ ቃላት መጀመሪያ ላይ ያሉት እየ እና ስለ የሚሉት ቅጥያዎች ናቸው። በዋናው ቃል መጀመሪያ ላይ የገቡ ናቸው። ቅጥያዎች በዋናው ቃል መካከል ሲገቡ ደግሞ ትንንሽ፣ ትልልቅ የሚሉትን ቃላት ማየት ይቻላል። በዚህም በመጀመሪያው ቃል ን እንዲሁም በሁለተኛው ቃል ል የሚሉት ቅጥያዎች ናቸው። ተማሪዎች ግልጽ የሆነላችሁ ነው? መልካም።
ቅጥያዎች በዋናው ቃል መጨረሻ ሲገቡ ደግሞ እንመልከት። መጣች፣ ገተረው የሚሉትን ቃላት መጨረሻ ች እና ው የሚሉት በዋናው ቃል መጨረሻ የሚገቡ ቅጥያዎች ናቸው። ተማሪዎች ቅጥያዎች ራሳቸውን ችለው ባይቆሙም በዋና ቃል ላይ እየተቀጠሉ የተለያየ አገልግሎት አላቸው። በማስከተል ይህንን በዝርዝር ስለምነግራችሁ በጥሞና ተከታተሉ። ቅጥያዎች የብዙ ቁጥር አመላካች ሆነው እንዲሁም መደብ አመላካችና ባለ ንብረትነትን አመላካች ሆነውም ያገለግላሉ። የብዙ ቁጥር አመላካች ቅጥያዎች በስም ላይ ተደርበው የሚገኙ ናቸው። በብዛት የሚታወቁት የብዙ ቁጥር አመላካች ቅጥያዎች ኦችና ዎች ናቸው። ኦች በሳድስ በሚጨረሱ ስሞች ላይ የሚቀጠል ሲሆን ዎች ደግሞ ከሳድስ ፊደሎች ውጪ በሚጨረሱ ስሞች ላይ የሚቀጠል ቅጥያ ነው። ለምሳሌ ልጆች የሚለውን ብንወስድ ልጅ በሚለው ቃል ጅ ሳድስ በመሆኗ ኦች የሚለው ቅጥያ ያስከትላል። በሬዎች የሚለውን ቃል ቅጥያ ስንመለከት ደግሞ በሬ የሚለው ቃል ሬ ሳድስ ፊደል ስላልሆነች የተቀጠለው የብዙ ቁጥር አመላካች ቅጥያ ዎች የሚለው ነው። ተማሪዎች ቅጥያዎች የመደብ አመላካች ሆኖ ሲያገለግሉ ደግሞ በምሳሌ እንመልከት። ሰበረ፣ መጡ የሚሉትን ሁለት ቃላት ስንመለከት ሰበረ በሚለው መጨረሻ አ የሚል ቃል አለ። ይህ ድምጽ ሶስተኛ መደብ ወንድ ጾታን ያመላክታል። መጡ በሚለው ቃል መጨረሻ ደግሞ ኡ የሚል ድምጽ አለ። ይህም ሶስተኛ መደብ ብዙ ቁጥርን ያመላክታል። ተማሪዎች ሌላኛው የቅጥያ አገልግሎት ባለ ንብረትነትን ማመላከት ነው። ይህም ግልጽ እንዲሆንላችሁ በምሳሌ እንመልከት። ቤታቸው፣ ልብሱ የሚሉትን ማየት ይቻላል። ቤታቸው በሚለው ዋና ቃል ላይ አቸው የሚል ቅጥያ አለ። ይህ ቅጥያ የእነሱ ቤት መሆኑን ይጠቁመናል። ልብሱ በሚለው ቃል ላይ የገባቸው ኡ የምትለው ድምጽ የልብሱ ባለቤት እሱ መሆኑን ታመላክታለች። ተማሪዎች የዕለቱን ትምህርት ዋና ዋና ሐሳቦች ላስታውሳችሁ። ዋና ቃል ቅጥያዎች የሚያስከትል ራሱን ችሎ የሚቆም መሆኑን፣ ቅጥያዎች ሙሉ ትርጉም የሚኖራቸው በዋና ቃል ሲለጠፍ መሆኑን፣ ቅጥያዎች የብዙ ቁጥር አመላካች መደብንና ባለቤትነትን የሚያመላክቱ እንደሆኑ፣ ኦችና ዎች የብዙ ቁጥር አመላካች ቅጥያዎች እንደሆኑ በዝርዝር አይተናል። ቅጥያዎች ከዋናው ቃል መነሻ፣ መካከልና መጨረሻ እንደሚቀጠሉ በዚህ ርዕስ ተምራችኋል። በመጨረሻም የዕለቱን ትምህርት ከማጠናቀቃችን በፊት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። አንደኛ፣ ዋና ቃል ቅጥያን የሚያስከትል ቃል ነው። ሀ እውነት፣ ለ ሐሰት። ዋና ቃል ቅጥያን የሚያስከትል ቃል ነው። ሀ እውነት፣ ለ ሐሰት። Thank you.
ተማሪዎች መልሱ ሀ እውነት ነው ብላችሁ ከመለሳችሁ ትክክል ናችሁ። ሁለተኛ ከሚከተሉት አንዱ ኦች የሚለውን ቅጥያ አያስከትልም። ሀ ልብስ፣ ለ መንገድ፣ ሐመረውሃ መኪና። ከሚከተሉት አንዱ ኦች የሚለውን ቅጥያ አያስከትልም። ሀ ልብስ፣ ለ መንገድ፣ ሐመረውሃ መኪና። ሐመረውሃ መኪና ብላችሁ ከመለሳችሁ ትክክል ናችሁ። ምክንያቱም በሌሎች ሳድስ ፊደሎች መጨረሻ ላይ ስላሉ ኦች የሚለው ቅጥያ ስለማያስከትል ነው። ሶስተኛ ደብተሩ በሚለው ቃል መደብ አመላካች ቅጥያ የቱ ነው? ሀ ሩ፣ ለ ኡ፣ ሐመረውሃ ደ መ ብ። ደብተሩ በሚለው ቃል መደብ አመላካች ቅጥያ የሆነው የቱ ነው? ሀ ሩ፣ ለ ኡ፣ ሐመረውሃ ደ መ ብ። መልሱ ለ ኡ የሚለው ቅጥያ ነው ብላችሁ ከመለሳችሁ ትክክል ናችሁ። አባኮ መምህር ከሬዲዮ ትምህርቱ በኋላ ከእለቱ ትምህርት ጋር የተያያዘ መልመጃ ይስጧቸውና እንዲሰሩ ያድርጓቸው። ተማሪዎች የዛሬው የሬዲዮ ትምህርት ዝግጅት በዚሁ ይጠናቀቃል። ሳምንት የደን መጨፍጨፍና የሚያስከትለው ውጤት በሚል ርዕስ የተዘጋጀ ትምህርት ይዤላችሁ ቀርባለሁ። እስከ ሳምንት ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።